ቻችን የብልጽግና ፓርቲ የኦሮሚያ ቅርንጫፍ ላለፉት ሁለት ቀናት ባካሄደው ስብሰባ ከመከረባቸው ጉዳዮች መካከል ሀገራዊ ለውጡ ከመጣ በኋላ የተመዘገቡ ድሎችን ነው። በኮንፈረንሱ በኢኮኖሚ በማህበራዊና በፖለቲካዊ መስኮች የህዝቡን ጥያቄ መመለስ የጀመሩ ውጤቶች መመዝገባቸውም ተነስተዋል። በተለይ አርሶ አደሩን ተጠቃሚ ለማድረግ በተሰራው ስራ ተጨባጭ ውጤት መታየቱንም ገምግሟል። በዚህም በአመት በገጠር ፋይናንሲንግ የተሻለ ተግባር መከናወኑንም አሳውቋል። የኮንፈረንሱ ሂደትን አስመልክቶ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ታረቀኝ ቡሉልታ እንዳስታወቁት ፓርቲው ድክመቶቹን አርሞ ለመውጣት ጠንካራ ግምገማ አካሂዷል። በተለይም የህዝቡን የለውጥ ፍላጎት ወደ ጎን በመተው ኃላፊነታቸውን በአግባቡ ባልተወጡ አመራሮች ላይም እርምጃ መውሰዱንም አሳውቋል። በአቶ ለማ መገረሳ ላይም የተወሰደው እርምጃን በተመለከተ አቶ ታረቀኝ የሚከተለውን ብለውናል። ጓድ ለማ መገረሳ ናቸው። ጓድ ለማ መገረሳ በለውጥ ውስጥ የነበራቸው ድርሻ ይታወቃል። ይሄ ኮንፈረንሱ እውቅና ሰጥቷቸዋል። ወደፊት በመውጣት በመታገል ይሄ ለውጥ እንዲመጣ የነበራቸው ድርሻ በጣም ትልቅ እንደሆነና እውቅና ሰጥቶታል። ነገር ግን የፓርቲ ውህደት በተፈጸመ ማግስት የፓርቲውን ዲሲፕሊን ባላከበረ መልኩ በመውጣት በሚዲያ መግለጫ ሰጥቷል። ከዛ በኋላ መግለጫውን ከሰጡ በኋላ ነባር የኦዲፒ ስራ አስፈጻሚና ነባር ታጋዎች አንድ ላይ በመምጣት ሂደቱ የተገመገመበት ሁኔታ ነው የነበረው። በዛ ወቅት እሱም ስተት መሆኑን አምኖ የድርጅቱን ዲሲፕሊን አክብሮ ለመንቀሳቀስ የወሰነበት ሂደት ነው የነበረው። ነገር ግን ከዛ ወዲህ በተደረጉ የስራ አስፈጻሚ ስብሰባዎች ላይ ባለመገኘት፣ ሌላው መገኘት በሚገባ በመንግስታዊ ኃላፊነቶች ላይ የፌዴሬሽን ምክር ቤት አባል ናቸው ሳይገኙ በመቅረት የጨፌ ኦሮሚያ አባል ናቸው ጨፌ ኦሮሚያ ስብሰባ ላይ ባለመገኘት፣ አሁንም ሁለት ቀን ባካሄድ ናቸው ኮንፈረንስ ላይ ተደጋጋሚ ጥሪ ቢደረግላቸውም ድርጅቱ ውስጥ ትልቅ ስራ አስፈጻሚ ናቸው። ነገር ግን ልዩነት እንኳ ቢኖር በድርጅታዊ አሰራር መጥተው ሀሳባቸውን ማቅረብ ሲችሉ፣ ልዩነታቸውን ማስመዝገብ ሲችሉ ኮንፈረንሱ ላይ ባለመገኘት በሙሉ ድምጽ ከማዕከላዊ ኮሚቴነታቸው ታግዶ እንዲቆዩ የሚል ኮንፈረንሱ በአንድ ድምጽ የወሰነበት ሁኔታ ነው ያለው። ወይዘሮ ጠይባ ሐሰን በኦሮሚያ ውስጥ በተለያየ አቅጣጫ ሲደረግ በነበረ ግጭቱ ስማቸው ይነሳ ስለነበር ከፍተኛ አመራሩና አባላት በርሳቸው አመኔታ ስላጣና ጥያቄም ያነሳ ስለነበር ጉዳያቸው እስኪጣራ ድረስ ከማዕከላዊ ኮሚቴ አባልነታቸው እንዲታገዱ መደረጉን በዚሁ ቀርቧል። ዶክተር ሚልኬሳ ሚደቃን በሚመለከትም ከድርጅቱ ዲሲፕሊን ባፈነገጠ መልኩ በውስጥ ማድረግ የሚገባን ትግል ወደ ውጪ በማውጣትና መገኘት በሚገባቸው ስብሰባና ኮንፈረንስ ባለመገኘታቸው ታግደው እንዲቆዩ እርምጃው ተወስዷል ብሏል። አቶ ታረቀኝ ፓርቲው በቀጣይ ከህዝቡ ጋር ይበልጥ ተቀራርቦ እንደሚሰራ በዚህ ወቅት ገልጿል። ህዝቡም ከጎናቸው እንዲሰለፍ በዚህ ወቅት አበክረው ገልጸዋል። ለዚች ሀገር ለውጥ እቺ ሀገር እንድትበለጽግ የፓርቲያችን የብልጽግና ፓርቲ ከየትኛውም ጊዜ ይልቅ ለመታገር የወሰነበት የራሱን ውስንነቶች አይቶ ለማስተካከል አቅጣጫዎችን ያስቀመጠበት የተገኙ ድሎችን የማስቀጠል ኃላፊነትንም የወሰደበት ሁኔታ ነው ያለው። ስለዚህ የፓርቲዎች አመራርና አባላት ይህ በፓርቲ ኮንፈረንስ የተወሰነውን በተለይ ክልላችን ላይ የጀመርነውን ለውጥ አለ ለውጦችን የማስቀጠል ኃላፊነቶች ይኖርባቸዋል። ህብረተሰቡ ይሄን ለውጥ የመደገፍ ኃላፊነት ይኖርባቸዋል። ይሄን ደግሞ በተቃራኒው ለማደናቀፍ የሚንቀሳቀሱ ኃይላት ይኖራሉ። እነርሱ ላይም የሚፈልገውን ትግል በማድረግ የተጀመረውን ለውጥ ማስቀጠል ይኖርብን ኃላፊነታችን ነው።